ዓለም በአየር ንብረትና በብዝሃ ህይወት ላይ እየደረሰ ያለውን ተጽዕኖ ለመቋቋም በታዳሽ ኃይል የሚሰሩ የኤሌክትሪክ ተሽከርካሪዎች ላይ ትኩረቱን ጥሏል። የተለያዩ ሀገራትም ዓላማውን በመደገፍ ማበረታቻዎችን እያደረጉ ይገኛሉ። በኢትዮጵያም እነዚህ የኤሌክትሪክ ተሽከርካሪዎች የነዳጅ ወጪን ከመቀነስ፣ ከአካባቢ ጥበቃና አረንጓዴ ኢኮኖሚ ከመገንባት አኳያ ሊኖራቸው የሚችለውን ፋይዳ በማሰብ ከተጨማሪ እሴት ታክስ ነጻ በማድረግ ማበረታቻዎች እየተደረጉ ይገኛሉ። የኤሌክትሪክ ተሽከርካሪዎችን ከዚህ ቀደም ከሚመለከታቸው ባለድርሻ አካላት ጋር በመነጋገር ኢንሴንቲቭ ፓኬጅ እንዲመቻችላቸው ጥረት ያደርገናል። ያንን ኢንሴንቲቭ ፓኬጅ ተከትሎ ብዙ ኤሌክትሪክ ተሽከርካሪዎች ከፊት ከነበረው በተሻለ መልኩ ወደ ሀገራችን ውስጥ እየገቡ ይገኛሉ። ዓለም አቀፍ የቴክኖሎጂ ሽግግርንና የመንግስትን ማበረታቻ ተከትሎ በርካታ የኤሌክትሪክ ተሽከርካሪዎች ወደ ሀገር ውስጥ እየገቡ ነው። ተሽከርካሪዎቹ ኢትዮጵያ በዓመት ከ4 ቢሊዮን ዶላር በላይ ለነዳጅ የምታወጣውን ወጪ ከመቀነስ አልፎ ለዓለም አየር ንብረት ለውጥ የተያዘውን እቅድ ለማሳካትም ያላትን ሚና ያሳያል። የኤሌክትሪክ መኪኖች እንደምታያቸው አሁን በአብዛኛው ከ70% በላይ እያስገባን ያለ ነው እነሱ ነው። የኤሌክትሪክ መኪና እንደ አማራጭነት ብቻ ሳይሆን ከአማራጭም በላይ ነው። በተለይ ለሀገራችን ከብዙ አንግል የስፔር ፓርት ችግራችንን ይፈታልናል፣ የነዳጅ ችግራችንን ይፈታልናል። ማንኛውም የኤሌክትሪክ መኪና የሚፈልገው ስፔር ፓርት ሸራ ነው፣ ሞባይል ነው ማለት ነው። ሞባይል ስልክ ሞባይል ነው ማለት ነው። ተሽከርካሪዎች ወደ ሀገራችን መግባታቸው አንደኛ በጠቅላይ ሚኒስትራችን እውን የተደረገው ግሪን ሌጋሲን ማስቀጠል ነው የሚሆነው። ዜሮ ኢሚሽን ናቸው። ስለዚህ አካባቢን ከብክለት ነፃ የሚሆንበት ነው የሚሆነው። ሁለተኛ ደግሞ ሀገራችን ለነዳጅ ለማስገባት ብዙ ሚሊዮን ብሮችን ነው የምትከፍለው። ስለዚህ ይህንንም ማዳን ነው የሚሆነው። ሶስተኛ ደግሞ ተፈጥሮ የሰጠንን ጸጋ በአግባቡ መጠቀም ነው የሚሆነው። አንድ ሰው ለነዳጅ የሚያወጣውን ወጪ በ3 እጥፍ መቀነስ የሚያስችሉት የኤሌክትሪክ ተሽከርካሪዎቹ ምንም እንኳን ማበረታቻ ተደርጎባቸው ወደ ሀገር ውስጥ ቢገቡም በሀገር ውስጥ መሟላት ያለባቸው መሰረተ ልማቶች ሳይሟሉ መግባታቸው ለተጠቃሚ አስቸጋሪ እንዳደረገው ይነሳል። ትልቁ እያንዳንዱ ሰው ችግር ነው ብሎ የሚያነሳው የቻርጅ ሁኔታ ነው። በየቦታው በየአካባቢው ላይ ያለው የቻርጅ ሁኔታ መስተካከል የሚገባው በጣም ይኸው መኪኖቹን አምጥተናል እኮ ዋናዎቹ መኪኖቹ ናቸው፣ ግን መስተካከል ያለባቸው ትንሾቹ ኢዚ የሆኑ ፓርቶች አልተስተካከሉ፣ ባለሙያዎች አልቀደሙም። ባለሙያዎች ስንል ምንድን ነው? የኤሌክትሪክ መኪና ምን ይፈልጋል? እንዴት ነው የሚሰራው? የትራንስፖርትና ሎጂስቲክስ ሚኒስቴርም አስፈላጊውን ትኩረት ሰጥቶ ለጥያቄዎቹ ምላሽ ለመስጠት እየሰራ እንደሆነ ተናግሯል። እነኚህ ተሽከርካሪዎች ወደ ሀገራችን ከገቡ በኋላ የተደረገው ምንድን ነው? ከሚመለከታቸው የኤሌክትሪክ ኃይል አከፋፋይና ከሚሰጡ ተቋማት ጋር በጋራ በመሆን መመሪያዎች ተዘጋጅተዋል። ይህ መመሪያ አንድ የግለሰብ የቻርጅንግ ስቴሽን ቢገነባ ምን መሆን አለበት፣ በስንት ቻርጅ ማስደረግ አለበት፣ ይህንን ደግሞ ተሽከርካሪዎች ወደ ሀገር ውስጥ በሚገቡበት ጊዜ ምን አይነት ቻርጅንግ ኮኔክተር መሆን አለበት የሚለውን እነኚህን ኦልሬዲ ሰርተን ወደ ማጸደቁ ሂደት ላይ ነው ያለው። የኤሌክትሪክ መኪኖች ባትሪያቸው ለረጅም ጊዜ አገልግሎት መስጠት እንዲችል የኃይል እጥረት ሊያጋጥማቸው እንደማይገባ የገለጹት አቶ ሄኖክ ከአዲስ አበባ ውጪ በሚገኙ ከተሞች የኤሌክትሪክ ቻርጅ ማድረጊያ ጣቢያዎች ሊሰሩ እንደሚገባ አንስተዋል። ሰዎች እንደ አውሮፓ፣ እንደ አሜሪካ፣ እንደ ዱባይ በየቦታው ላይ ቁጭ ብለው ሻይ እየጠጡ ቻርጅ የሚያደርጉበት መንገድ ሲወጡ ወደ ክፍለ ሀገር አሁን አዳማ ለመሄድም የኤሌክትሪክ መኪና ይዘው ሰዎች ይሰጋሉ፣ እንደ ስጋት ይሰጋሉ። ትክክልም ናቸው። ጥያቄዎች በአሁኑ ሰዓት ላይ ብዙ ጥያቄዎች ለሚኒስቴር መስሪያ ቤታችን ቀርበዋል፣ ቻርጅንግ ስቴሽን ለመገንባት። ስለዚህ እነዚህን ወደ ክልል የማስፋፋት ሂደት እየተሰራ ነው የሚገኘው ከረንትሊ። ነገር ግን ምንድነው እያንዳንዱ ተሽከርካሪ ከዚህ ቀደም ወደ 44 የሚሆኑ ቻርጅንግ ፑሎች አሉ ከረንትሊ። እነኛን ፑሎቹን በመጠቀም ቻርጅ እየተደረገ እንደዚሁም ደግሞ በአብዛኛው ቤቱ ቻርጅ እያደረገ እየተጠቀመበት የሚገኝበት ሂደት ነው ያለው። ሚኒስቴር መስሪያ ቤቱ የኃይል መቅጃ ጣቢያዎችን ለመስራት የሚያስፈልጉ የመሬትና የኤሌክትሪክ አገልግሎትን በተመለከተ ከሚመለከታቸው አካላት ጋር እየመከረ እንዳለና በተለይም በጋራ መኖሪያ ቤቶች አካባቢ ያለውን የኤሌክትሪክ ቻርጅ ማድረጊያ እጥረት ለመቅረፍ ሁሉም ማህበረሰብ በተለይም ደግሞ ቤት የሚሰሩና ህንፃ የሚገነቡ አካላት ታሳቢ እንዲያደርጉ አሳስበዋል።